ኢትዮጵያ የተሟላ ክብር ያላትና ዜጎቿ በሄዱበት ሁሉ የሚከበሩ እንዲሆኑ ከተፈለገ በኢኮኖሚ የበለጸገች ለልመና እጇን የማትዘረጋ ሀገር መገንባት ይጠበቅብናል። ጠንካራ ኢኮኖሚ የገነቡ ሀገራት በየትኛው መድረክ የተከበሩ ናቸው። እኛም ለዚህ ክብር መትጋት ይኖርብናል። አፍሪካዊት የብልጽግና ተምሳሌት የሆነች ሀገር የመገንባት ራዕይን ከግብ ለማድረስ ሁለንተናዊ የልማት ቅዶቻችንን ሳይቆራረጡ ተግባራዊ ማድረግ ይገባናል። ለዚህ ደግሞ ግብርና ታክስ የጀርባ አጥንት ናቸው። ህዝብ ለሀገሩ ሁለት ጊዜ ግብር ይከፍላል። በጦርነት ጊዜ የደም፣ በሰላም ጊዜ የገንዘብ ግብር ይከፍላል። እኛ ኢትዮጵያውያን በጦርነት ጊዜ ለሀገራችን የደም ግብር ለመገበር ሁሌም ዝግጁ መሆናችንን በተደጋጋሚ አስመስክረናል። ከባዱን የደም ግብር ለምንወዳት ሀገራችን ለመክፈል ግንባራችንን የማናጥፍና የማንሰስት ብንሆንም ቀላሉንና በሰላም ጊዜ የምንከፍለውን የገንዘብ ግብር የመክፈል ባህላችን ግን ደካማ ነው። ከዚህ ችግር በፍጥነት መላቀቅ ይገባናል። ምክንያቱም ሁለቱ ካልተስተካከሉ በደም የጠበቅናትን ሀገር በኢኮኖሚ ለማጽናት አንችልም። ራሳችንን መቻል ገና ያላሸነፍነው አድዋ ነው። ከዛሬዋ ዕለት ጀምሮ የኢኮኖሚ ሉዓላዊነትን እንደ ሀገር ለማስከበር ሲባል ታማኝ ግብር ከፋይ እንደ አድዋ ጀግና፣ ግብር የሚያጭበረብር ሰው ደግሞ እንደ ባንዳና እንደ ሰላቶ መቆጠር አለበት እላለሁ። ግብር የሚያጭበረብር ሰው ለሀገር የማያስብ ስለ ልጆቹ እና መጪው ትውልድ የዛሬና የወደፊት የህልውና ምንም የማይጨነቅ ሞኝና ተላላ ተደርጎ ሲቆጠር ወይም ሊቆጠር ይገባዋል። ዜጎች ግብር በመክፈል ሀገራቸውን፣ መንግስትንና ልጆቻቸውን እንደሚወዱ ማሳየት የሚችሉበት የታማኝነት ከፍታ ላይ እንዲገኙ መስራት የዚህ ትውልድ የሁላችንም የቤት ስራ መሆን ይገባዋል።